ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን ከኢሳት አዲስ አበባ ዋናው ስቱዲዮ እነሆ የሰዓቱ ዜና ተጀምሯል ከዜናው ጋር ይድነቃቸው ተሾመ ቆይታ አደርጋለሁ ጠቅላይ ሚኒስትር አብይ አህመድ ከሌሎች የመንግስት የስራ ኃላፊዎችና የጉራጌ ህዝብ ጋር በጉራጌ ዞን ወልቂጤ ከተማ ተዋይተዋል በጉራጌ ዞን ወረዳዎችና ከተሞች ከተውጣጡ ተወካዮች ጋር ውይይት ያደረጉት ጠቅላይ ሚኒስትሩ የውይይቱ ዋና አጀንዳ የክልል አደረጃጀት ጉዳይ እንደነበረም ተነግረዋል በውይይቱ ላይ እንዲሳተፉ የተመረጡት የብልጽግና አባላትና ደጋፊዎች ሲሆኑ ጉራጌ ክልል ከሚሆን ይልቅ ከሌሎች ጋር መደራጀቱን የሚደግፉ መሆኑንም ያገኘነው መረጃ ያመለክታል ከጠቅላይ ሚኒስትሩ ጋር በነበረው ውይይት የተለያዩ የህብረተሰብ ክፍሎች ለመሳተፍ ጥያቄ ያቀረቡ ሲሆን በአዘጋጆቹ ተቀባይነት አለ አለማግኘቱንም ከስፍራው የደረሰን መረጃ ያመለክታል በዚህ ምክንያት ለአንድ ቀን ማንም ሰው ከቤት ሳይወጣ የመዋል አድማ በማህበራዊ መገናኛ ተጠርቶ አድማ ተካሂደዋል ጠቅላይ ሚኒስትሩ በወልቂጤ ከተማ ሲደርሱ ከተማ ጸጥ ረጭ ብሎ ማግኘታቸውንም የአይንም ተናግረዋል በዚህ ጉዳይ ላይ በቦታው የምትገኘው ባልደረባችን ምስሌ ስላለው ሁኔታ በስልክ መረጃ አድስ አናለች ተከታትለን እንመለስ ተመካካሪዎቹ የነበሩት ሽማግሌዎች ውጤታማ የሆነ ምላሽ ሳያገኙ ብዙም ለረጅም ሰዓት የቆየ ውይይት አልነበርም እና ተውት ወጥተዋል እና በዛም የምክክር መድረክ አብዛኛው ደስተኛ አልነበርም የሚል መረጃ ነው የደረሰኝ የጠቅላይ ሚኒስትሩ አሁንም ዛሬም በጉራጌ ዞን ውልቅጤ ላይ የተለያዩ አካላት በተገኙበት ውይይት ለማድረግ መሄዳቸውን ሰምተናል እና በዚህ ውይይት ላይ እነማን ናቸው የተሳተፉት ተወያዮቹ ማትል በተለይም ከዞኑ የተሳተፉት አካላት ያካለሽ ስ ብትገልጅልን በዛሬ ሁለት በወርቂጤ ከተማ አይሪሽ በሚባል አዳራሽ ዶክተር አብይ አህመድ እና እንዲሁም ደግሞ የተለያዩ አመራሮችን ጨምሮ ነሽ መልስ አብዲስ ፕሮፌሰር ብርሃኑ ነጋን ጨምሮ የጉራጌን ማህበረሰብ ለማወያየት በጉራጌ ዞን ወርጊጤ ከተማ አይሪሽ በሚባል አዳራሽ ተገኝተዋል እና በተገኙበት የስብሰባው መርሃ ግብር ላይ የተሳተፉት በብልጽግና ፓርቲ የተመረጡ የመንግስት አካላት ያው እነሱ እንዲመርጧቸው እየተደረጉ አምባሮች የአካባቢ ሽማግሌዎች የሃይማኖት አባቶች ነው እየገቡት እንዲሁም ደግሞ በጉራጌ ዞን ወደ አስራ ስድስት አስራ አምስት የሚሆኑ ወረዳዎች አሉ ከነዛ ወረዳዎች ውስጥ ከአንድ ወረዳ አርባ ተወካይ እንዲላክ ተደርጎ ነው ምክክሩ እየተካሄደ ያለው እና በነገራችን ላይ ይሄ ሲሆን ምክክሩን የሚመለከታቸው ይህንን ጥያቄ ሲያስተላልፉ ወይም ደግሞ ሲጠይቁ የነበሩ ወጣቶች አዳራሹ ድረስ ሲሄዱ እንዳይገቡ ተከልክለዋል በቦታው እንዳይገቡ እና ያንን ተከትሎም በአካባቢው የስራ ማቆም አድማ የሱቅ መዝጋት የንግድ ተቋማት እንዳይከፍቱ የማድረግ የመገናኝ ትራንስፖርት አገልግሎትም እንዳይሰጥ ተደርጎ ህዝቡ ቁጣውን እየገለጸ ያለበት ሁኔታ ነው ያለው የህዝቡን ጥያቄ ይወክላሉ የተባሉ ወጣቶች እንዳይገቡ በመደረጉ ህዝቡ ተቆጥቶ ነው የሚገኘው የውልቂጤ ድባብ ምን ይመስላል ስለዚህ ህብረተሰቡ መደበኛ እንቅስቃሴ የለም ምንድን ነው የሚመስለው እውነት ነው እኔም አሁን የምገኘው እዛው ከተማው ላይ ነው እና እንደምንመለከተው ከሆነ ምንም አይነት እንቅስቃሴ የለም ወጣቱ እንግዲሁም የአካባቢው ማህበረሰብ አኩርፎ ተቀምጧል ማለት ይቻላል ምንም አይነት እንቅስቃሴ የለም ትራንስፖርት አገልግሎት የለም የንግድ ተቋማትም ተዘግተዋል በዚህ ሁኔታ ነው ከተማው የሚገኘው ና ህዝቡ በዚህ ልክ ነው ሚኒስትሩን ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድን ሲገቡ ጀምሮ ከጠዋት ገና ይመጣሉ ከመባሉ ጀምሮ ነው ይህ አድማ እየተደረገ ያለው ና በተለይም ደግሞ ይህ የ ስራ ማቆም የመንቀሳቀስ አድማ የተደረገው ወጣቶች እንዳይገቡ ከመከልከሉ ጋር ተነስቶ ነው ዛሬ እንግዲህ ቅድም እንደገለሽልኝ ጠቅላይ ሚኒስትሩን ጨምሮ የተለያዩ አመራሮች በዛ ይገኛሉ ና ምን ተነሳ እሳቸውስ የመለሱት ነገር የሰማሽ የደረሰች ነገር አለ እውነት ነው እስካሁን እንደምን ነው ውይይቱ አላበቃም ነገር ግን እዛ ከነበሩ ከተሳታፊ አካላት የደረሱን መረጃዎች አሉ እነዛ መረጃዎች እንደሚያመላክቱት ጥያቄዎች ተነስተዋል ከተሳታፊ ከተሳታፊዎች ጥያቄዎች ተነስተዋል በተለይም ደግሞ የቁራጌ ህዝብ ዋና ጥያቄ የሆነውና ከልማት ጋር እና ከመደራጀት ጋር እንዲሁም የክልል የመሆን ጥያቄ ጋር ተነስቶ ተነስተዋል ነገር ግን በዚህ ጉዳይ የጠቅላይ ሚኒስትሩ ምንም አይነት ምላሽ አልሰጡም እስካሁን ድረስ እና ስብሰባውም አላበቃም እስካሁን በውይይት ላይ ነው የሚገኙት ምን አይነት ምላሽ እንደሚኖር እየተጠበቀ ነው እና እስካሁን ይፋ የተደረገ ግልጽ የሆነ ዝርዝር መረጃ የለም የውይይቱ ሲጠናቀቅ ያለውን ነገር ታደርሽናልሽ ለአሁኑ ለሰጠሽ መረጃ በጣም እናመሰግናለን አደርሳለሁ ከልብ አመሰግናለሁ አጎናፈር በኦሮሚያ በሶማሌ ክልሎች በድርቅ ሳቢያ በተባባሰው ኮሌራ በርካታ ሰዎች መሞታቸው ተነገረ ባለፈው ነሐሴ በኦሮሚያና በሶማሌ ክልሎች የተቀሰቀሰውና ና ለ48 ሰዎች ህይወት ማለፍ ምክንያት የሆነው የኮሌራ ወረርሽኝ እንዲስፋፋ ድርቅ ዋነኛው ምክንያት እንደሆነ የኢትዮጵያ የህብረተሰብ ጤና ኢንስቲትዩት ገልጸዋል በኢንስቲትዩቱ የበሽታዎች ቅኝትና ምላሽ ተጠባባቂ ዲሬክተር አቶ መስፍን ወሰን በዚህ ዓመት በኮሌራ 17 ሰዎች በበሽታው መያዛቸውን ተቆሟል። ሐላፊው የኮሌራ ወረርሽኝ ኦሮሚያ ክልል 15 እንዲሁም በሶማሌ ክልል በሶስት ወረዳዎች በድምሩ 17 ቀበሌዎች ላይ በድምሩ 17 ቀበሌዎች ላይ መከሰቱን የገለጹት ኃላፊው ከኦሮሚያ ክልል 1880 በሶማሌ ክልል ደግሞ 290 ሰዎች ተይዘዋል ብለዋል ከ18 ወረዳዎች ውስጥ በአምስቱ በሽታውን መቆጣጠር እንደተቻለም ነው ኃላፊው የተናገሩት ህይወታቸው ካለፉት መካከል 31ንዱ በኦሮሚያ ክልል ኗሪ ሲሆኑ የተቀሩት በሶማሌ ክልል የሚኖሩ ናቸው በክልሎቹ በበሽታው የመያዝ ምጣኔ ከ100 ሰው 120 እንዲሁም የሞት ምጣኔው ከተያዙት 21 በመቶ መሆኑን ጠቁመዋል አቶ መስፍን ወረርሽኙ ካለፈው ዓመት አንጻር መጨመሩን የገለጹ ሲሆን ለመጨመሩ በአካባቢዎቹ የተከሰተው ድርቅ ዋነኛው ምክንያት እንደሆነም ጠቅሰዋል ዘገባው የቢቢሲ ነው በአየር ንብረት ለውጥ ምክንያት በተከሰተው ድርቅ ከ 920 በላይ ተማሪዎች ትምህርታቸውን ማቋረጣቸውን የሶማሌ ክልል አስታወቀ በአሁኑ ወቅት 42 ሚሊዮን ዜጎች ለተረጂነት መጋለጣቸውንና 250 ትምህርት ቤቶችም ወደ መዘጋት መቃረባቸውን ገልጸዋል የሶማሌ ክልል አደጋ ስጋት አስተዳደር ቢሮ ኃላፊ አቶ አህመድ ያሲን እንደገለጹት በክልሉ በተከሰተው ድርቅ ምክንያት 435 ትምህርት ቤቶች ተዘግተዋል በዚህ ምክንያት 1992639 ተማሪዎች ትምህርታቸውን አቋርጠዋል ሁኔታው በፍጥነት ካልተሻሻለ 250 ትምህርት ቤቶች ለመዘጋት መቃረባቸውንም ገልጸዋል በአየር ንብረት ለውጥ ምክንያት በተከሰተው ረጅም ድርቅ በክልሉ በሚገኙ አስር ወረዳዎች ከፍተኛ የምግብና የመጠጥ ውሃ ጥረት ተከስቷል ዳዋ ሊበንና ፍዴራ ዞን የከፋ ችግር እንደተከሰተም ገልጸዋል በአሁኑ ሰዓት በክልሉ 42 ሚሊዮን ዜጎች ለተረጂነት ተጋልጠዋል ከነዚህም 32 ሚሊዮን ዜጎች በዓለም አቀፍ ምግብ ፕሮግራም የምግብ ድጋፍ እየተደረገላቸው ሲሆን አንድ ሚሊዮን የሚጠጉ ዜጎች ድጋፍ ያስፈልጋቸዋል ብለዋል ዘገባው የኢትዮጵያ ፕሬስ ድርጅት ነው በጋምቤላ ከተማ ሰኔ 7 ቀን 2014 ዓ.ም የሸኔና የጋምቤላ ነጻ አውጭ ግንባር የፈጸሙትን ጥቃት ተከትሎ በተወሰደ የህግ ማስከበር ሂደት ስህተት ፈጽመዋል ተብሎ የተጠረጠሩ 13 የጸጥታ አካላት ሲቪሎችና አመራሮችን በቁጥጥር ስር መዋሉን ፖሊስ አስታወቀ የጋምቤላ ክልል ፖሊስ ኮሚሽነር ሰናይ አኮር ዛሬ እንደገለጹት በቁጥጥር ስር የዋሉት በወቅቱ የተከሰተውን የጸጥታ ችግር ተከትሎ የህግ ማስከበር ስራ ሲያከናውኑ በዜጎች ላይ ኢሰብዊ ድርጊትና ግድያ ፈጽመዋል በሚል የተጠረ ጠሩ ናቸው ተጠርጣሪዎቹ በህግ ቁጥጥር ስር ሊሉ የቻሉት የተሰጣቸውን ሀላፊነት በአግባቡ ባለመወጣታቸው እንደሆነ ኮሚሽነሩ ገልጸው በአሁኑ ወቅት ጉዳያቸው በምርመራ ሂደት ላይ እንደሚገኝም አስታውቀዋል በጊዜው በዜጎች ላይ የተፈጸመው ኢሰብዊ ተግባር የክልሉን ህዝብና መንግስት የማይወክል መሆኑን ገልጸዋል ኢሰብዊ ድርጊት የፈጸሙ አካላትን ለህግ ለማቅረብ በሚደረገው ጥረት የክልሉ ህዝብ ከጸጥታ አካላት ጎን በመሆን የበኩሉን ትብብር እንዲያደርግም ኮሚሽነሩ ጥሪ አቅርበዋል የተወደዳችሁ ተመልካቾቻችን ከኢሳት አዲስ አበባ ዋናው ስቱዲዮ የሚተላለፈው የሰዓቱ የዜና ወጃ አሁንም ቀጥለ ይገኛል ዲያስፖራው የታላቁ የህዳሴ ግድብ ግንባታ ከተጀመረበት ጊዜ አንስቶ እስካሁን ከ50 ሚሊዮን ዶላር በላይ ድጋፍ ማድረጉን የኢትዮጵያ ዲያስፖራ አገልግሎት አስታወቀ የኢትዮጵያ ዲያስፖራ አገልግሎት የኮሚኒኬሽን ዲሬክተር ወንደሰን ግርማ ለኢዚያ እንደገለጹት በውጭ የሚኖሩ ኢትዮጵያውያንና ና ትውልደ ኢትዮጵያውያን ለግድቡ ግንባታ ስኬታ ማነት በጉልበት በገንዘብና በሀሳብ ድጋፍ እያደረጉ ይገኛል የግድቡ ግንባታ ከተጀመረበት ጊዜ አንስቶ ባሉት 12 ዓመታቱ ውስጥ ከ50 ሚሊዮን ዳላር በላይ ድጋፍ ማድረጋቸውንም ገልጸዋል በውጭ የሚኖሩ ኢትዮጵያን እና ትውልደ ኢትዮጵያን ከገንዘብ ድጋፉ በተጨማሪም የህዳሴ ግድብን ግንባታ ለማስተጓጎል የሚሞክሩ የውጭ ኃይሎችን እንቅስቃሴ በአደባባይ በመቃወም እውነታውን ለዓለም በማሳወቅ ረገድ የማይተካሚና የተጫወቱ ነው ብለዋል ሀብት በማሰባሰብ የፐብሊክ ዲፕሎማሲን በማጠናከር እንዲሁም በእውቀትና በቴክኖሎጂ ሽግግር አበርክተውል እንዲያጠናክር አገልግሎቱ ከዲያስፖራው ጋር በቅርበት እየሰራ መሆኑን አቶ ወንደሰን ተናግረዋል ዲያስፖራው የታላቁ የኢትዮጵያ ህዳሴ ግድብ ግንባታ እስከሚጠናቀቅ ድረስ የሚያደርገውን ድጋፍ አጠናክሮ እንዲቀጥልም ጥሪ አቅርበዋል መከላከያ ዩኒቨርሲቲ ኮሌጅ በተለያዩ መስኮች ያሰለጠናቸውን ተማሪዎች አስመረቀ በቢሾፍቱ ኢንጂነሪንግ ኮሌጅ እየተካሄደ ባለው የምርቃት ስነስርዓት ላይ ከፍተኛ መኮንኖችና የተለያዩ ሀገራት ወታደራዊ አታሺዎች ተገኝተዋል ዩኒቨርሲቲ ኮሌጁ ዛሬ ያስመረቃቸው ተማሪዎች በምህንድስናና በጤና ዘርፍ በመጀመሪያና ሁለተኛ ዲግሪ ትምህርታቸውን እየተከታተሉ ናቸው ተብሏል ኮሌጁ በዩኒቨርሲቲ ደረጃ ከተመሰረተ 25 ዓመት ሆኖተል ዩኒቨርሲቲ ኮሌጁ ከኢትዮጵያ ተማሪዎች ውጭ ከደቡብ ሱዳን ከሱዳንና ሩዋንዳ ከመሳሰሉ ሀገራት መጡ ተማሪዎችንም አሰልጥ ነው ማስመረቁን ይዚያ ዘግበዋል የታላቁ የኢትዮጵያ ህዳሴ ግድብ የመሰረት ድንጋይ የተቀመጠበትን 12ተ ዓመት ምክንያት በማድረግ ሀገር አቀፍ የህዳሴ ግድብ በወንድ ሳምንት በቤንሻንጉል ጉምዝ ክልል አሶሳ ከተማ ተጀምረዋል የታላቁ ህዳሴ ግድብ ሀገር አቀፍ ህዝባዊ ማስተባበሪያ ፕሮጀክት ጽፈት ቤት ዋና ዲሬክተር አረጋዊ በርሄ የታላቁ የኢትዮጵያ ህዳሴ ግድብ እንደ አድዋድል ከፍተኛ የኢትዮጵያን አንድነት የታየበት ነው ብለዋል ይህን ተስፋ በማስቀጠል አንድነትን በማጠናከር በግድቡ ላይ የቀጠለውን የውጭ ጫና ማስቆም እንደሚገባም ተናግረዋል ህብረተሰቡ በአባይ ተፋሰስ የሚካሄዱ የአካባቢ የጥበቃ ስራዎች ላይ በመሳተፍ እንዲሁም ለግድቡ በገንዘብና በቦንድ ግዢ የሚያደርገውን ድጋፍ አጠናክሮ እንዲቀጥል ጥሪ አቅርበዋል። ሀገር አቀፉ የታላቁ የኢትዮጵያ ህዳሴ ግድብ የቦንድ ሳምንት ለአንድ ወር እንደሚቆይ ይዚያ ዘግበዋል የተወደዳችሁ ተመልካቾቻችን አሁን ደግሞ በዝርዝር ወደ ምንመለከተው ዜና ተሻግረናል በኑሮ ወድነትና በሸቀጦች ዋጋ ንረት ተጽዕኖ እያደረገበት ላለው ሸማች ያማከለ የንግድ ትሪት ና ኤክስፖ ማዘጋጀታቸውን ሴንቸሪ ፕሮሞሽን ሰርቪስ እና ኮሜርሻል ኖሚኒስ ገለጹ የንግድ ትሪት ና ኤክስፖ የፋሲካ በዓልን ምክንያት በማድረግ በአዲስ አበባ ኤግዚቢሽን ማዕከል ከመጋቤት 16 እስከ ሚያዝያ 7 ቀን 2015 ዓ ም እንደሚካሄድ አዘጋጆቹ አመልክተዋል ቃል ኪዳን ተጨማሪ ያለው መጪውን የፋሲካ በዓል በማስመልከት ሴንቸሪ ፕሮሞሽን ሰርቪስ ና ኮሜርሻል ኖሚኒስ በአዲስ አበባ ኤግዚቢሽን ማዕከል የንግድ ትርኢት ና ኤክስፖ ማዘጋጀታቸውን ገልጸዋል ከመጋቢት 16 እስከ መያዝያ 7 ቀን 2015 ዓ ም ይካሄዳል በተባለው በዚህ የንግድ ትርኢት ና ኤክስፖ አዳዲስ የቴክኖሎጂ ውጤቶች የቤት ና የቢሮ እቃዎች አልባሳትና ኮስሞቲክስ እንደዚሁም የመዝናኛን ጨምሮ የምግብና የመጠጥ ምርቶች በስፋት እንደሚቀርቡበት ተገልጿል የአዲስ አበባ ኤግዚቢሽን መካከል ዋና ስራ አስኪያጅ አቶ ጥላውን ታደሰ ባደረጉት የመክፈቻ ንግግር ለ22 ቀናት በሚካሄደው ኤክስፖ የከተማው ነዋሪ የባህል እቃዎችን በስፋት አግኝቶ የሚሸምትበት አጋጣሚ ነው ብለው የንግድ ትርኢትና ኤክስፖ በይፋ መከፈቱን አብስረዋል ይህ ትልልቅ 22 ቀን የሚካሄደው ኤክስፖ ለከተማችንም ነዋሪ በተለይ ለአካባቢ ለሚኖሩ ማህበረሰብ የተለያዩ መዝናኛዎችን እያዘጋጀ ማህበረሰቡ የሚዝናናበት የሚሸምትበት የበዓል እቃዎችን በደንብ ደግሞ በተመጣጣኛው በሚያገኝበት ስለሆነ ከወዲሁ የአካባቢያችን ማህበረሰብ የከተማችን ነዋሪ እዚህ ተገኝቶ እንዲሳተፍ እንዲሸምት እንዲገባይ እንዲዝኛና ጥሬና ያስተላልፋሉ ማለት ነው በመቀጠል የአዲስ ከመጋቢት 16 እስከ መያዘ 7 በሚካሄደው ኤክስፖ ላይ ከ500 እስከ 1 ሚሊዮን ሰዎች ይሳተፉበታል ተብሎ እንደሚጠበቅ የገለጹት ከኤክስፖ አዘጋጅ ድርጅቶች አንዱ የሆነው የኮሜርሻል ኖሚኒስ ቢዝነስ ኦፕሬሽን ዳይሬክተር አቶ ገብረ ህይወት ጌታውን ከ450 በላይ ነጋዴዎችም ተሳታፊ የሆኑበታል ሲሉ ተናግረዋል ከ450 በላይ ነጋዴዎች ይገኛሉ ወይም ምርትና አገልግሎታቸውን ይዘው ይቀርባሉ እዚህ ቦታ ላይ ምርቶቻቸውን ይዘው ይቀርባሉ ከአምስት መቶ እስከ አንድ ሚሊየን እና ከዛም በላይ የሚጠበቅ የሚገመት ደግሞ ተሳታፊ ጎብኚ ተጠቃሚ ይኖራል ብን ነው የምናስበው እና ለአነሳሌ ጥያቄ ምንድ ነው እዚህ የሚገቡ ነጋዴዎች ከአራት መቶ ሀምሳ በላይ የሚሆኑ ነጋዴዎች ምርታቸውን የሚያቀርቡት ያው ከሌላው ገበያ ቀነስ ባለመልኩ ተመጣጣይ በሆነ መልኩ ነው የሚያቀርቡትና እናግዛለን ብለን ነው የምናስበው ማህበረሰቡ እዚህ የሚፈልገውን ነገር ከነጋዴው ከሌላው ከሌላው ገበያ በቀነሰ መልኩ ስለሚያገኝ ያው የኑሮ ውድነቱንም በማረጋጋት የራሳችን የሆነ አስተዋጽኦ ይኖረናል ብለን እናስባለን ለ22 ቀናት በሚቆየው የንግድ እና ኤክስፖ ላይ ህንድ ቱርክና ፓኪስታንን ከመሳሰሉ ሀገራት የሚመጡ ድርጅቶች ምርቶቻቸውን ይዘው እንደሚቀርቡ የተገለጸ ሲሆን ህብረተሰቡም በአዲስ አበባ ኤግዚቢሽን መካከል በተዘጋጀው የንግድ ትሬት ና የክስቦ ላይ እንዲካፈል አዘጋጆቹ ሴንቸሪ ፕሮሞሽን ሰርቪስ እና ኮሜርሻል ነው ሚኒስትር ያቅርበዋል የውጭ ዜና ሩሲያ ለወታደራዊ አገልግሎት የሚውል ሳተላይት አመጠቀች የሩሲያ መከላከያ ሚኒስትር የሀገሪቱ የስፔስ ማዕከል ወታደራዊ ሳተላይት ወደ ኦርቢት መላኩን አስታውቋል ሶዩዝ 21 የሚል ስያሜ የተሰጠውን ወታደራዊ ሳተላይት አርካንግል ስክ ክልል ከሚገኘው ከፕሌስክ ወታደራዊ መንደር መወንጨፏን አርቲ ዘግቧል። ሩሲያ ያስወነጨፈችው አዲሱ ወታደራዊ ሳተላይት ኦርቢት ላይ ደርሶ መሬት ላይ ካለ የመቆጣጠሪያ ጣቢያ ጋር ግንኙነት ማድረጉን በአግባቡ ስራ መጀመሩን ተነግሯል ሳተላይቱን በሩሲያ ኤሮስፔስ ኃይል ውስጥ የጠፈር ተዋጊዎች ያስወነጨፉ ሲሆን ተዋጊ ኃይሎቹ ሳተላይቱን ሶዩዝ 21 በተባለ ዘመናዊ ማስወንጨፊያ ተሽከርካሪ በመጠቀም የተሳካ ስራ መስራታቸው መሆናቸውን የሩሲያ መከላከያ ሚኒስትር አስታውቋል ከረጅም አመታት በኋላ ለመጀመሪያ ጊዜ የካናዳ ህዝብ ቁጥር በ1ንድ ሚሊዮን ጨመረ መንግስት እንዳለው ከሆነ ባለፈው አንድ አመት ብቻ የካናዳ ህዝብ ቁጥር ከ38 ሚ 516138 ወደ39 ሚሊዮን 566248 ከፍ ብሏል ብሏል ካናዳ እንደ ጎርጎሮሲያኑ አቆጣጠር ከ1957 ወህ እንደ አይነት የህዝብ እድገት አጋጥሟት አያቅም ተብሏል የስነ ህዝብ እድገቷ ለመጀመሪያ ጊዜ 27 በመቶ የሆነውም ከረጅም አመታት በኋላ ነው የድንገተኛ የህዝብ ቁጥር ጭማሪ የመጣው ደግሞ በዋናነት የካናዳ መንግስት ሰራተኛ ኃይል ፍለጋ በርካታ ስደተኞችን ለመቀበል በመወሰኑ ነው ካናዳ በእድሜ ገፉ ሚሊየን ዜጎችን ለመደገፍ በስደተኞች ላይ ጥገኛ ሆናለች የካናዳ ስታቲክስ ባለስልጣን እንደሚለው ስደተኞችን የመቀበሉ ነገር በጎጎን ቢኖሮም በቤት አቅርቦት በመሰረተ ልማትና በትራንስፖርት ረገድ ጫና የተፈጠረባቸው የካናዳ አካባቢዎች አሉ ብለዋል ለካናዳ ህዝብ በአንድ ሚሊዮን መጨመር 96 ጁን የሚይዘው የስደተኞች ወደ ሀገር ውስጥ በስፋት መግባታቸው ሲሆን ቀሪው ግን የሀገሬው ህዝብ የወሊድ ምጣኔ ማደግ ያመጣው ነው ተብሏል የተወደዳችሁ ተመልካቾቻችን ከኢሳት አዲስ አበባ ዋናው ስቱዲዮ ሲተላለፍ የነበረው የሰዓቱ የዜና ወጃ ይህንን ይመስል ነበር ከዜናዎቹ ጋር ይድነቃቸው ተሾመ ቆይታ አድርጌያለሁ። ጥሩ ጊዜ ከኢሳት ጋር ሰላም